hello everyone. ሰላም ነው ሁሉ ሰላም እንዴት ናችሁ? ዛሬ ሶሻል አንትሮፖሎጂ ቻፕተር 2 ሂውማን ካልቸር ኤንድ ታይዝ ዛት ኮኔክት የሚለውን ኮንሴፕት እናያለን። እቺን ቻፕተር እንግዲህ ባጭሩ አንድ ላይ ቆንጆ ጊዜ እናሳልፋለን ዲስከስ ያደረግን። ለዚህ ትምህርታዊ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ይሄን ቪዲዮ ደግሞ ብዙ ሰዎች እንዳዩት ላይክ በማድረግ አበረታቱን። ታንክ ዩ ስለምታደርጉ። ኮንሴፕቹዋላይዚንግ ካልቸር እንግዲህ ብዙ አንትሮፖሎጂስቶች እና ሶሺዮሎጂስቶች ካልቸርን ወይም ባህል የሚለውን ኮንሴፕት በተለያየ መንገድ ነው ዲፋይን የሚያደርጉት። ኤድዋርድ ታይለር የሚባል ሰውዬ እዚህ ጋር ቢማኑስኪ ሮበርት ቨርስቴድ እነዚህ ሰዎች በተለያየ መንገድ ነው ዲፋይን ያደረጉት ካልቸርን። ስቲል ለኤድዋርድ ታይለር ካልቸር ማለት ምን ማለት ነው የሚለውን ስናይ ካልቸርን ኤድዋርድ ታይለር ምን ብሎ ነው እንትን ያለው? ካልቸር as a complex whole which includes knowledge, belief, art, moral, law, custom and any other capabilities and habits acquired by man as a member of society. ባህል ማለት የሆነ ኮምፕሌክስ የሆነ የተሟላ ነገር ነው። ዕውቀትን፣ እምነትን፣ ጥበብን፣ ግብረገብነትን፣ ህግን፣ ባህልን ብዙ ነገሮችን ያቀፈ የሆነ ኮምፕሌክስ ሆል ነው። ያም ደግሞ ካፓቢሊቲ እና ሃቢትስ አለው። አኪውርድ ባይ ማን ሰዎች አኪውርድ የሚያደርገው ካፓቢሊቲ ያለው ነገር ነው። ኮምፕሌክስ ሆል ነው ካልቸር ብሎ ነው ዲፋይን ያደረገው ማን? ኤድዋርድ ታይለር። according to Edward Tyler culture is dash ብሎ የሚጠይቅ አስተማሪ ካለ በቃ ኮምፕሌክስ ሆል ነው ኤድዋርድ ታይለር። ሌላኛው ቢማኑስኪ የሚባለው ሰውዬ ነው። ይሄ ምን አለ? ካልቸር as a cumulative creation of man ሰው የፈጠረው የሰው ስራ ነው። በክሪኤሽን ኦፍ ማን ሰው የሰራው ኮሚዩኒቲቭ የሆነ ይሄን ብዙ ነገር የሚያጠቃልል ሰው የሰራው የሰው ክሪኤሽን ነው። ምን? ባህል። ለማን? ለቢማኑስኪ። እንዳትረሱ ጋይስ ፈታያላችሁ ደግሞ። ሌላው ሮበርት ቬርስቴድ የሚባለው ሰውዬ ምን አለ? ካልቸር is the complex whole that consists of everything we think and do and have as a member of society. እንደ ማህበረሰብ እኛ ያለንንና እኛ የምናደርገው ሁሉንም ነገር የሚያቅፍ ኮምፕሌክስ ሆል ነው። ምን? ካልቸር። ለማን? ለሮበርት ቬርስቴድ። ከኤድዋርድ ታይለር ጋር የሚመሳሰል ዴፊኒሽን ሰጥቷል ለካልቸር ማለት ነው። እስቲ ዲፋይን እናድርግ። ካልቸር ምንድነው? ጀነራሊ ያው የብዙዎችን ደግሞ አንድ ላይ ሰብሰብ አድርገን ካልቸር ማለት ሞራል ኢንተሌክቹዋል ኤንድ ስፒሪቹዋል ዲሲፕሊን ፎር አድቫንስመንት ኢን አኮርዳንስ ዊዝ ዘ ኖርምስ ኤንድ ቫልዩስ ቤዝድ ኦን አኩሙሌቲቭ ሄሪቴጅ። በአኩሙሌቲቭ ሄሪቴጅ ቤዝድ በመሆን የተለያዩ ሞራል ኢንተሌክቹዋል እና ስፒሪቹዋል ዲሲፕሊኖችን አድቫንስ የምናሻሽልበት ነገር ነው ካልቸር ባህል የሚባለው ነገር። Culture is a system of learned behavior shared and transmitted among the members of the group. በተለያዩ ሰዎች፣ በተለያዩ ግሩፖች፣ በተለያዩ ጎሳዎች፣ በተለያዩ ጎጦች ሼርድ የሚሆን ሊለዋወጥ የሚችል አንዱ አንዱን ሊወስደው ሊወርሰው የሚችል ሊወራረስ የሚችል ሊተላለፍ የሚችል ትራንስሚትድ የሚሆን learned behavior ነው። የተማርነው ልምድ ያደረግነው ጸባይ ነው። ልምድ ያደረግነው ካራክተር ነው። ልምድ ያደረግነው የአኗኗር ዘይቤ ነው ባህል የሚባለው። Culture is a collective heritage learned by individuals and passed from one generation to another. ካርቴጅ የሚባለው ሲጀመር ይሄ ባህል እንደ ቅርስ ያገለግላል። ኮሌክቲቭ ሄሪቴጅ ነው። learned by individuals and passed from generation to generation. ከአንደኛው ትውልድ ለሌላኛው ትውልድ የሚተላለፍ ቅርስም ነው ባህል። ይሄንን ስለ ካልቸር ካልን እስቲ ካራክተሪስቲክስ ፊቸርስ ኦፍ ካልቸር የካልቸር ገጽታዎች መገለጫዎቹ ምንድናቸው የሚሉትን ደግሞ እኒ ፈታ ያላችሁ ወገኖቼ፣ ፈታ ካላላችሁ ትምህርት ይከብዳል። ይሄ ቀላል ኮንሴፕት ነው፣ በጣም ደስ የሚል ትምህርትም ነው። እስቲ እንየው። ካራክተሪስቲክስ ፊቸርስ ኦፍ ካልቸር። ካልቸር ኢዝ learned አንደኛው የካልቸር ፊቸርስ ያው ፈተና ላይ which of the following is future of ካልቸር ብሎ ሊመጣ ይችላል። ወይም ደግሞ የሆነ ዲፊኒሽን ሰጥቶ ከካልቸር ፊቸሮች የትኛው ነው ሊል ይችላል። እንግዲህ የካልቸር ቤዚክ ፊቸሮችን ልንገራችሁ። ካልቸር ኢዝ learned አንደኛው ፊቸር ነው። ካልቸር ኢዝ shared ሁለተኛው ነው። ካልቸር ኢዝ ሲምቦሊክ ሶስተኛው ነው። ካልቸር ኢዝ ኦል ኢንኮምፓሲንግ። ካልቸር ኢዝ ኢንተግሬትድ። ካልቸር ካን ቢ አዳፕቲቭ ኤንድ ማል አዳፕቲቭ። ካልቸር ኢዝ ዳይናሚክ። እነዚህ
ዋና የሚባሉ የካልቸር ፊውቸሮች ናቸው። እስቲ አንድ ባንድ እናያቸው። ካልቸር ኢዝ ለርንድ በቃ ባህል ማለት ነው። በቀላሉ ልንገራችሁ እናንተ አንብቡት የሚነበበውን ግን በትክክል ያው ምን ማለት እንደሆነ በቀላሉ ባይመራችሁ እንድትይዙ። ካልቸር የምንማረው ነው። ጄኔቲካሊ የምንወርሰው ነገር አይደለም። ባህል የምንማረው ነው። መማር የሚባለው ካራክተር አለው። ባህል ተምረን ነው ብዙ ነገር የምናውቀው። መማር ስንል እዚህ ጋር በብላክቦርድ ምናምን አታገናኙት። መማር ሲባል ከሶሳይቲ ጋር ኖሮ ሰው ይማራል እና ያንን መማር ነው መማር የሚለው። the process of acquiring culture እዚች ጋር ሁሌም ፈተና ላይ የምትመጣ ነገር አለች። እቺን ያው እርግጠኛ ሆኖ ፈተና ላይ ይመጣል። the process of acquiring culture after we born is called inculturation ከተወለድን በኋላ ካልቸርን የምንማርበት ሂደት ምን ይባላል? inculturation the process of learning or acquiring culture after we born is called inculturation inculturation የሚባለው ምንድነው? ፕሮሰስ ነው። ያ ፕሮሰስ ከተወለድን በኋላ የምንማረው ነው። ኢንካልቸሬሽን ይባላል። እቺ ኢንካልቸሬሽን ፈተና ላይ ካልመጣች እንዲያው መታችሁ ገብታችሁ አንሰብስክራይብ አድርጉኝ። ሌላው the process by which an individual learns the rules and values of one's cultureም ሊሆን ይችላል። ኢንካልቸሬሽን ሌላ ዴፊኒሽኑ ካልቸር ሼርድ ነው። ሁለተኛው የካልቸር ፊውቸር ካራክተሩ ማለት ነው። ካልቸር ሼርድ ነው ሲባል it is a quality or attribute of a group rather than an individual ካልቸር የሚለዋወጥ ነገር ነው። ለምሳሌ አንድ ሰው ብቻውን ያደረገው ነገር ካልቸር ሊባል አይችልም። ግን አንድ ሰው ያን ነገር ካጋራው አሁን ለምሳሌ አንድ ሰው ራቁቱን አደባባይ ቢወጣ ወይ አበደ በስማም እንላለን። ግን 50 ሰዎች ከሱ ጋር አንድ ላይ ያንን ባህሪውን ሼር አድርገውት ራቁታቸውን መንገድ ላይ ቢወጡ ዋው ይሄማ የሆነ ባህል ነው፣ የሆነ ቀን እያከበሩ ነው ይባላል። ለምሳሌ ከለር ዳይ ተብሎ ፊታችን ላይ አንድ ልጅ ለምሳሌ ከለር ዳይ ብሎ ፊቱ ላይ የሆነ አረንጓዴ ቢጫ ቀይ ህብረ ቀለምን ፊቱ ላይ አስሎ ቢመጣ ይሄ ምን ሆኖ ነው ምን ነክቶት ነው እንላለን። ካልቸር አንለውም። ነገር ግን ብዙ ተማሪዎች ልክ እንደሱ አሁን ግቢ ውስጥ ብዙ ነገር ፊታቸው ላይ ቀብተው ሁሉም ተማሪዎች ተመሳሳይ እንትን ሆኖ ቢመጡ ይሄ ካልቸር ነው፣ የሆነ ቀን እያከበሩ ነው እንላለን። ስለዚህ ካልቸር ሼርድ ነው። ግን ሁሉም ሼርድ ካራክተር ካልቸር ነው ማለት አይደለም። ሼር የሆነ ነገር አትሪቢዩት ካራክተር ካልቸር ነው ማለት አይደለም። አሁን ለምሳሌ አመጋገብ ስርዓት በእርግጥ ሊኖር ይችላል። ግን አሁን ሁሉም ሰው ይመገባል አይደል? አመጋገብ ባህል ሊሆን አይችልም። አትሪቢዩት አሁን ካልቸር ለመባል it must be learned መማርም ደግሞ አለብን። የሆነ ከተወለድን በኋላ የምንማረው ሁሉም ግን ሰዎች ሼር የሚያደርጉት ለምሳሌ አሁን መጸዳዳት ምናምን አሁን ሁሉም ሰው ሼር የሚያደርገው ነው። ግን ይሄ ካልቸር ሊሆን አይችልም። ካልቸር የማይሆኑ ነገሮች አሉ። እዚህ ጋር all shared attributes are cultures ብሎ true false ላይ ከጠየቀ false ነው። ሁሉም ሊሆን አይችልም። የማይሆኑ ነገሮች አሉ ሼርድ የሚሆኑ ግን ደግሞ ካልቸር ሊሆኑ የማይችሉ። ሌላው ካልቸር is symbolic ካልቸር ምንድነው? ሲምቦሊክ ነው። ምንድነው ሲምቦሊክ? a symbol is something verbal or non-verbal within a particular language or culture that comes to stand for something else ሲምቦል የሚባለው ቃላዊ ሊሆንም ይችላል ነን ቨርባልም ቃላዊ ላይሆንም ይችላል። በሆነ ቋንቋ ላይ ወይም በሆነ ባህል ላይ የሆነ ነገርን የሚገልጽ ነው ሲምቦል። there need to be no obvious natural or necessary connection between the symbol and what is symbolized የሆነ ካልቸር ሲምቦሊክ ነው። የሆነ ሲምቦል አለው። የሆነ ማለት ምን አይነት መገለጫ የሆነ ሲምቦል አለው፣ ብቻ የሆነ ምልክት አለው። አሁን ለምሳሌ የሲዳማ ባህላዊ ቤት ለነሱ ካልቸር ነው። ሻፌታ ጎጆዋ ሲምቦል ናት። ማለት ኮኔክሽን የግድ ሊኖረው አይችልም። ላይኖር necessary or no obvious or natural necessary connection ላይኖር ይችላል። በጣም አስፈላጊ የሚባል ኮኔክሽን ላይኖረው ይችላል። የሲዳማ ህዝብና ሻፌታ ሊኖርም ይችላል። ግን ሲምቦል የሚባል የሆነ ሲምቦላይዝ የሚያደርግ በላንጉዌጁ ሆነ በካልቸሩ ላይ የሆነ ነገር ሲምቦላይዝ ሲያደርግ ካልቸር ሲምቦሊክ እንላለን። ካልቸር is all encompassing ካልቸር ብዙ ነገሮችን ያጠቃልላል። it comprise material and non material aspects of human livings በሰዎች ኑሮ ላይ በቃ ማቴሪያል ሆነ ነን ማቴሪያል ነገሮችን ያጠቃልላል ካልቸር ባህል። it is the sum total of human creation intellectual technical artistic physical and moral elements ይሄ
the sum of human creation ነው total human creation ማለት ሰዎች የሚያደርጉት ሰዎች የፈጠሩትም ሆነ ያልፈጠሩት ብቻ ሰዎች የሚያደርጋቸው ነገሮች ብዙ ነገሮችን አንድ ላይ ኢንኮምፓስ ያደርጋል ኢንተሌክቹዋሊ አእምሮ እውቀት ሊሆን ይችላል ቴክኒካዊ እውቀቶች አርቲስቲክ ጥበብ ነገሮች ጥበቦች ፊዚካል ኤንድ ሞራል ኤሌመንትስ እነዚህ በቃ በተግባር ያሉ ነገሮችም ካልቸር ይሆናሉ ሞራል ነገሮችም ካልቸር ስለዚህ ይሄን ሁሉ ነገር ኢንኮምፓስ ያደርጋል ይሄ አንደኛው የካልቸር ካራክተሪስቲክ ነው ፊውቸር ነው ካልቸር ኢዝ ኢንተግሬትድ የተዋሃደ ነው ባህል የተዋሃደ ነው አንድ ቋንቋ ከሌላው ቋንቋው ጋር የሆነ የሚያመሳስለው ነገር አለ የሆነ ባህል ከሌላው ባህል ጋር የሚያመሳስለው ነገር አለ የብዙ ነገሮች ውህደት ነው ቋንቋ ውህድ ነው ካልቸር can be adaptive or maladaptive ሊሆን ይችላል people adapt themselves to the environment using culture ባህልን በመጠቀም ሰዎች environmentታቸውን ለምሳሌ አዳፕት ማድረግ ይችላሉ አሁን ለምሳሌ አርክቲክ አካባቢ በጣም በረዷማ አካባቢ ያለ ሰው ድርብርብ ልብስ መልበስን ሊለምድ ይችላል በጣም ሞቃታማ ሳራ ዴዘርት አካባቢ ያለ ሰው ደግሞ ግማሽ ልብስ መልበስን ምናምን እንደ ባህል አድርጎ በዛ አማካኝነት ግማሽ ልብስ በመልበስ ያንን ባህል በመጠቀም ቦታውን ሰርቫይቭ ሊያደርግ ይችላል ካልቸር አዳፕቲቭ አዳፕት እንድናደርግ ሊጠቅምም ላይጠቅምም ይችላል ባህል ለምሳሌ ካልቸር ኢዝ ዳይናሚክ ደግሞ ካልቸር ይቀያየራል ሁሉ በቃ ካልቸር ኢዝ ቼንጂንግ ኮንስታንትሊ as new ideas new techniques added ካልቸር ባህል ይቀያየራል ስታቲክ አይደለም የቆመ ነገር አይደለም አዳዲስ ሐሳቦች ሲመጡ ተፈጥሮ ሲቀየር ሁኔታዎች ሲቀየሩ ባህልም ይቀየራል ዳይናሚክ የካልቸር ካራክተሪስቲክስ ነው ስለዚህ ክብራን የቻናሌ ቤተሰቦች ይሄንን ቪዲዮ የምታዩ ሁላችሁም የካልቸር ፊውቸር ወይም ካራክተሪስቲክ ፊውቸሮች እንደማን ናቸው culture is learned culture is shared culture is symbolic culture is all encompassing culture is integrated culture can be adaptive or maladaptive culture is dynamic እነዚህ ካራክተሪስቲክ ፊውቸሮች ናቸው እነዚህ መቶ ፈተና ላይ ከበሏችሁ ሞቱ ግን አትበሉ ፈታ ያላችሁ ሌላው aspects or elements of culture እስቲ ካልቸር ምን አይነት ኤሌመንት አለው የሚለው ደግሞ two of the most basic aspects of culture are material and non-material culture material እና non-material culture የሚባል አለ ሁለት አይነት ካልቸር አለ material culture እና non-material culture የሚባል አለ material culture የሚባለው it consists of man-made objects like tools implements furniture automobiles buildings dams roads bridges and in fact the physical substance which has been changed and used by man material ካልቸር የሚባለው ሰዎች የሰሯቸው ነገሮች እንደ ባህል የሚያገለግሉ ለምሳሌ አልባሳት ቱልስ የተለያዩ ዕቃዎች መገልገያ ነገሮች ኢምፕሊመንትስ ፈርኒቸርስ ወንበር ምናምን አውቶሞቢልስ የተለያዩ ተሽከርካሪዎች ቢልዲንግስ ህንጻዎች አሁን የላሊበላ ህንጻ ዳምስ ግድቦች ሮድስ መንገዶች ብሪጅስ ድልድዮች እነዚህ ነገሮች ፊዚካሊ የሆኑ ሰዎች ማን ሜድ ኦብጀክቶች ማቴሪያል ካልቸር ይባላሉ ሰዎች የሰሯቸው ኦብጀክቶች ነን ማቴሪያል ካልቸር የሚባለው consist of words the people use or the language they speak the beliefs they hold በቃ ነን ማቴሪያል የሚባለው በቃ ይሄ ምን ሌላ ቋንቋ የምልስጠው በቃ ነን ማቴሪያል ማለት ማቴሪያል ያልሆነ ማለት ነው በቃ ከነዚህ ላይ ካናቸው ከግድቦች ከመንገዶች ከህንጻዎች ከልብሶች ምናምን ውጪ የሆኑ ቋንቋ ለምሳሌ ነን ማቴሪያል ካልቸር ነው እምነት ነን ማቴሪያል ካልቸር ነው values virtues cherish habits they follow rituals and practice they do not ceremonies they observe እነዚህ ነገሮች እነዚህ አሁን ነን ማቴሪያል ካልቸር ይባላሉ ቋንቋዎች እምነቶች የተለያዩ ቫልዩዎች እሴቶች እነዚህ ነገሮች ነን ማቴሪያል ካልቸር ናቸው it also includes our custom and tastes attitudes and outlook in brief our ways of acting feeling and thinking some of the aspects of non material culture include values በጣም ወሳኝ ከሚባሉ ደግሞ ነን ማቴሪያል ካልቸር በጣም አሪፍ የሚባሉትን value ምንድነው value are the standards by which member of society define what is good or bad value ማለት የሆነ ስታንዳርድ የሆነ ፖይንት ነው የሆነ ነጥብ ነው value የሚባለው እሴት የሚባለው በዛ ነጥብ ያንን ነገር በመጠቀም ያንን እሴቱን ያንን value በመጠቀም ሶሳይቲው የሆነ ነገርን ጥሩ ነው መጥፎ ነው ብሎ ጀጅ ያደርጋል ይወስናል ቆንጆ ነው ምንም አይልም አያስቀያሚ ነው ጥሩ ነው መጥፎ ነው የሚለውን ነገር ባህሉ
ቫልዩ የሚሰጥበት ሶሳይቲው ስታንዳርድ ቫልዩ ይባላል። ቢሊፍስ are culture conventions that concern true or false assumptions, specific description of the nature of the universe and humanity feels in it. ቢሊፍ የሚባለው እምነት የሚባለው ነገር ደግሞ ካልቸራል ይሄ ባህላዊ ስምምነት ነው። ሰዎች የሆነ ነገር እውነት ነው በቃ ብሎ ግምት ሰጥተው በቃ ይሄ ተፈጥሮ እንደዚህ ነው በቃ እምነቶች፣ የተለያዩ እምነቶች እነዚህ ምንድን ናቸው? ነን ማቴሪያል ካልቸር ውስጥ ያለ ነው። ኖርም ሁለት አይነት ኖርም አለ። ፎልክዌስ ኤንድ ሞርስ የሚባል ኖርም የሚባለው ደግሞ መጀመሪያ ላይ ኖርም ምንድን ነው? ሼርድ ሩልስ ኦር ጋይድላይንስ ዛት ዲፋይን ሃው ፒፕል አውት ቱ ቢሄቭ አንደር ሰርታይን ሰርከምስታንስ። ኖርም የሚባለው ደግሞ ሰዎች በሆነ ሁኔታ ላይ እንዴት ነው መኖር ያለባቸው፣ እንዴት መሆን አለባቸው የሚለውን ነገር የሚገልጽ ነው። ሁለት አይነት አለ። ፎልክዌስ ሞርስ የሚባል ፎልክዌ ኖርም የሚባለው ኖርም ዛት ኖት ስትሪክትሊ ኢንፎርስድ ማለት የግድ ስትሪክትሊ ኢንፎርስድ መሆን የሌለበት። አሁን ለምሳሌ ሰው መኪና ላይ ቁጭ ብለ አንተ ወጣት ሆነ መኪና ቁጭ ብለ ሽማግሌ ሰው ሲመጣ ካልተነሳ እንደዚህ አይነት ነገሮች ናቸው ፎልክዌስ የሚባሉት። ሞርስ የሚባሉት ደግሞ በጣም ኢሴንሻል ኮር ቫልዩስ ሶሳይቲው በጣም ትልቅ ቦታ የሚሰጣቸው ነገሮችን አሁን ለምሳሌ ሞር ተጣሰ ሲባል ለምሳሌ ስቲል ፐርሰን ሁ ስቲልስ የሰረቀ ሰው ለምሳሌ የሶሳይቲው ላይ መስረቅ በጣም ኃጢአት ነውር ከሆነ የሰረቀ ሰው ሞርን ነው የጣሰው፣ ቫዮሌት የሚያደርገው ማለት ነው። ሬፕ የደፈረ ሴቶችን የሚደፍር ምናምን ኪልስ ሰውን የገደለ እነዚህ ነገሮች የሶሳይቲውን ኢምፖርታንት ሞሮች ናቸው። ሞር የሚባሉት በጣም ሶሳይቲው ትልቅ ቦታ የሚሰጣቸው። ፎልክዌስ የሚባሉት ብዙም በቃ ስትሪክትሊ በሶሳይቲው የማይደገፉ ግን ደግሞ ጥሩ የሚባሉ ጥሩ በቃ መገለጫ ሲኖር አሁን ለምሳሌ ወንበር እንዲ ተነስተ አዋቂ ሲመጣ ትልቅ ሽማግሌ ሲመጣ ተነስተ ወንበር የምትሰጥ ከሆነ አንተ ፎልክዌ አይነት ኖርም እያከበርክ ነው ማለት ነው። ግን ደግሞ በጣም ሞርስ የሚባለው ደግሞ ከባዱ ነው። ተረዳችሁኝ አይደለ ጋይስ? ተረዳችሁኝ? አዎ። ሌላው እስቲ አንድ ኮንሴፕት እኔና በፓርት 2 እንገናኛለን። ካልቸራል ዩኒቲ ኤንድ ቫሪዬሽንስ፣ ዩኒቨርሳሊቲ፣ ጀነራሊቲ ኤንድ ፓርቲኩላሪቲ የሚባሉ ነገሮችን ደግሞ እኔ ሰርቴን ባዮሎጂካል፣ ሳይኮሎጂካል፣ ሶሻል ኤንድ ካልቸራል ፊውቸሮች አሉ ለካልቸር ማለት ሰርቴን የሚባሉ በትክክል ባዮሎጂካል፣ ሳይኮሎጂካል፣ ሶሻል እና ካልቸራል ፊውቸርስ የሚባሉ አሉ። ዩኒቨርሳል አሁን ካልቸር እነዚህ ደግሞ በጣም ባዮሎጂካል፣ ሳይኮሎጂካል እና ሶሻል ፊውቸሮች አሉት ካልቸር። ዩኒቨርሳሊቲ ያለ የመጀመሪያው ባህል ዩኒቨርሳል ነው። ሁሉም ቦታ ላይ የተለያዩ ባህሎች አሉ። ባህል ሁሉም ጋር ይገኛል። ዓለም አቀፋዊ ነው። ሁሉም ቦታ ይገኛል ባህል። ቻይና ብትሄዱ ቻይኖች የራሳቸው ባህል አላቸው። ሞዛምቢክ ብትሄዱ፣ የትም አውሮፓ፣ አውስትራሊያ፣ የትም በቃ የተለያየ ኮንቲኔንት ብትሄዱ፣ ሀገራት ብትሄዱ ዩኒቨርሳል ነው። ጀነራል ማለት ደግሞ ከመንቱ ሰበራ ኖት ባት ኦል ሂማን እዚች ጋር ፈተና ላይ አባቴ ይመጣል አይቀርም። ዩኒቨርሳል ሲባል ፋውንድ ኢን ኤቭሪ ካልቸር ነው። ጀነራል ከተባለ ግን ከመንቱ ሰበራል ባት ኖት ኦል ሂማን ግሩፕስ። ጀነራል ሲባል ጀነራልና ዩኒቨርሳልን ለዩ። ጀነራል ሲባል እዚህ ጋር ምናልባት ጀነራልና ዩኒቨርሳል በሌላው ኮንሴፕት ትክክል ሊሆን ይችላል፣ ሁለቱም ሴም ሊሆኑ ይችላሉ። እዚህኛው ጋር ግን ዩኒቨርሳል ሲል ፋውንድ ኢን ኤቭሪ ካልቸር ነው። ጀነራል ሲል ደግሞ ከመንቱ ሰቨራል ባት ኖት ኦል ሂውማን ለአብዛኞቹ የጋራ ሆኖ ግን ለሁሉም የማይሰራ ጀነራል ማለት ነው። ለምሳሌ አሁን የሆነ ለምሳሌ የሞተን ሰው መቅበር ለብዙ ካልቸሮች ተመሳሳይ ነው አይደለ? ብዙ ካልቸር ይሄንን እንትን ይላል፣ ግን ኮማን አይደለም ማለት ለሁሉም አይደለም። ለአብዛኞቹ ለኮማን ቱ ሰቨራል ለብዙሃኑ ባህል የሞተን ሰው መቅበር ተመሳሳይ ባህል ነው። ግን ደግሞ ህንዶች ያቃጥላሉ የሞተን ሰው። ስለዚህ አሁን ይሄ ጀነራል ነው። ጀነራል የካልቸር ባህሪ ነው። ጀነራሊቲ ነው። አያችሁ፣ ጀነራል ነው። ብዙዎቹ ይስማሙበታል፣ ግን ደግሞ ሁሉም አይደሉም። ዩኒቨርሳል ግን ሁሉም ነው። ለምሳሌ ዩኒቨርሳልን ምን ልበል? አመጋገብ ልበል እንጂ ዩኒቨርሳል የሚሆን ካልቸሮች አይጠፉም። ፓርቲኩላር የሚባለው ደግሞ ዩኒክ ቱ ሰርቴን ካልቸር ትራዲሽን በጣም ለየት ያለ ማለት ነው። እንደ ሚንጊ ካልቸርስ ምናምን ቻፕተር 1 ላይ እንዳያችሁት ማለት ዩኒቨርሳሊቲ፣ ጀነራሊቲ፣ ፓርቲኩላሪቲ ያው እነዚህ ያየናቸው ናቸው ማለት ነው። እሺ ሌላው እዚህ ቻፕተር ላይ ማየት ያለብን ምንድነው? ያው ደስ የሚሉ ኮንሴፕቶች እንጨርሳታለን ቻፕተር 2 የታባቷ እና ፈታ ያላችሁ ከኔ ጋር አንድ ላይ ዲስከስ እናደርጋለን እና
ሰብስክራይብ በማድረግ ደግሞ አበረታቱኛ። እወዳችኋለሁ። ታንክ ዩ ሶ ማች። እና አሁን እዚህኛው ላይ ኢቫሉዌቲንግ ካልቸራል ዲፍረንስ ኢትኖሴንትሪዝም ካልቸራል ሪላቲቪዝም ኤንድ ሂውማን ራይትስ የሚሉትን ኮንሴፕቶች እናያለን ማለት ነው። ኢትኖሴንትሪዝም ምንድነው? ምንድነው ኢትኖሴንትሪዝም? ምንድነው ካልቸራል ሪላቲቪዝም? ምንድነው ሂውማን ራይት የሚሉ ኮንሴፕቶችን በደንብ እናያለን። ኢትኖሴንትሪዝም is a tendency to see the behaviors, beliefs, values and norms of one's own group as the only right way of living and to judge others by those standards. ኢትኖሴንትሪዝም ያው ሴንትሪክ ማለት ያው ግላዊነት አይደለ? ኢትኖሴንትሪዝም ማለት የሌሎችን ባህሪ፣ የሌሎችን እምነት፣ የሌሎችን እሴት፣ የሌሎችን ኖርም በቃ እንደ አንዱ የሌሎችን በራሱ መንገድ ጃጅ አድርጎ የራሱን ባህሪ፣ የራሱን እምነት፣ የራሱን እሴትና ኖርም በጣም በቃ ትክክለኛ ነው ይሄ ብሎ ሲያምን ኢትኖሴንትሪክ ነው ያ ሰው። ኢትኖሴንትሪዝም ይባላል ኮንሴፕቱ። አንድ ሰው የራሱን እንደ በቃ ራይት ዌይ ኦፍ ሊቪንግ ትክክለኛ የህይወት መንገድ አድርጎ የራሱን መንገድ ካየና የሌሎችን ደግሞ በዛው ስታንዳርድ እንትን ካለ ጀጅ ካደረገ ኢትኖሴንትሪዝም ነው። the belief that our own society ways are the correct normal better ways for acting, thinking, feeling and behaving. ይሄ ማለት እሱ ያለበት ማህበረሰብ በጣም በቃ አስተሳሰቡ፣ የህይወት አመለካከቱ፣ ስሜቱ ሁሉም ነገር ትክክል ነው ብሎ ሲያምን it prevent us from understanding and appreciating another culture. ይሄ ኢትኖሴንትሪክ ስንሆን ኢትኖሴንትሪዝም የሚባለው ሐሳብ መንፈሱ ካለብን ይወጋ መንፈሱ ካለብን የሌሎችን ፕሪቨንት ያደርጋል። የሌሎችን ካልቸር እንዳንረዳ፣ እንዳናደንቅ በቃ የሆነ ኦፕን ኮሙኒኬሽን እንዳይኖር፣ ሚስ አንደርስታንዲንግ እንዲፈጠር፣ ሚስትራስት እንዲሆን ያደርጋል ማለት ነው። ምን ኢትኖሴንትሪዝም እየገጸጻችሁ ካልቸራል ሪላቲቪዝም ነው ሌላው። it suspends value judgment and views about the behavior of people from a perspective of their own culture. cultural relativism የሚባለው ደግሞ value judgment and views about the behavior of people from the perspective of their own culture ማለት ሰዎች የራሳቸውን ካልቸር ባዩበት አይን የሌላውንም ሲያዩ የሌላውን ምንድነው ያ ብሎ ከመረዳት ይልቅ በራሳቸው አይን አሁንም ሲያዩ every culture contains its own unique pattern or behavior which seems aligned to people from another culture. ይሄ ሁሉም ካልቸር የራሱ የሆነ ለየት ያለ ተፈጥሮ ለየት የሆነ ካራክተር ይኖረዋል። የሆነ ለየት መገለጫ ይኖረዋል ከሌላው የሚለየው ማለት ነው። a culture should be studied in terms of its own meanings and values. ካልቸር መጠናትም ያለበት በራሱ ትርጉም በራሱ ካልቸሩ ባለበት ኮንሴፕት በራሱ ትርጉምና በራሱ የሆነ እሴቶች ነው መጠናት ያለበት። respect for cultural difference involves የካልቸር የባህል ልዩነቶችን ማክበር የሚባለው ነገር የሚያቅፈው appreciating cultural diversity የባህል ልዩነቶችን ማክበር accepting and respecting other cultures የሌሎችን ባህል ማክበር trying to understand every culture and its elements in terms of its own context and logic የሁሉንም ባህል ለመረዳት መሞከር በራሱ ኮንሴፕት accepting each of the body of custom has inherent dignity and meaning ሁሉም የራሱ የሆነ ክብርና ትርጉም አለው ብሎ ማመን knowledge that a person own culture is only one among many and በቃ እነዚህ ነገሮችን ማወቅ appreciate ማድረግ accept ማድረግ understand ለማድረግ መሞከር ይሄ ነገር respect of cultural difference ያቀፈ ነው። ፈተና ላይ respect for cultural difference የሚባለው ኮንሴፕት የሚያቅፋቸው ነገሮችን ዘርዝር ከተባላችሁ መዘርዘር ነው እንግዲህ። human rights ሌላው it challenges cultural relativism by invoking a realm of justice and morality beyond and superior to the laws and customs of particular countries, cultures and religions. ያው human right አዲስ ነገር አይደለም ማለኛ human rights include the right to speak freely, to hold religious beliefs without በቃ የሰብአዊ መብት ነው ተውት። culture change የባህል ለውጥ ምን ያቀፈ ነው ይሄ ምንን ያቀፋል? እስቲ እንየን culture change ምንድነው? culture change occurs as a result of the following mechanism. culture ባህል ይለወጣል ብለናል። እንዴት ነው ባህል የሚለወጠው? diffusion, acculturation, invention, globalization የሚባሉ ሜካኒዝሞች አሉ ባህል የሚለወጥበት። ምንድነው diffusion?
Diffusion is the process by which cultural elements are borrowed from another society and incorporated into the culture of the recipient group. ባህል የሚቀየረው አንደኛው በዲፊውዥን መንገድ ነው። ይሄ ደግሞ ምንድነው? ባህላዊ ኤሌመንቶቻችን ማቴሪያል እና ማቴሪያል ኤሌመንት አሉ አይደል? ካልቸር እነማን እንደሆኑ አይተናል። ኤሌመንት ስል ሁለቱንም ነው የሚያቅፈው እዚህ ጋር ወገን። cultural elements are borrowed from another society and incorporated into the culture of the recipient. ከሌላ ሀገር የመጣ ካልቸራል ኤሌመንት ከሌላ ሶሳይቲ የመጣ ካልቸራል ኤሌመንት በዚህኛው በተቀባዩ ሶሳይቲው ላይ ተደባልቆ የሆነ ለውጥ ሲያመጣ ዲፊውዥን ነው። it is direct when two cultures trade intermediary war. ዳይሬክት የሚሆነው መቼ ነው? ሁለት ሀገራቶች ለምሳሌ በንግድ ሲገናኙ፣ በኢንተርማሪ በጦርነቶች ሲገናኙ፣ በዋር በእንደዚህ አይነት ጊዜ ካልቸሮች ሲገናኙ ቦሮድ የሚሆነው ካልቸራል ኤሌመንቶች ሲለዋወጡ ዲፊውዥን ነው። ዳይሬክት ይሆናል። ዳይሬክት ዲፊውዥን የሚባለው ይሄ ነው። it is forced when one culture subjugates another and imposes its customs. forced ይሆናል። it is indirect when items or traits move from one group to another by other group without any first hand contact. ለምሳሌ ኤ ከሚባል ሶሳይቲ እና ቢ የሚባል ሶሳይቲ የሆነ ግንኙነት ቢኖራቸው ከኤ የመጣው የሆነ ካልቸር ወደ ሲ ከሄደ ምንም ፈርስት ሃንድ ኮንታክት ሳይኖራቸው ወደ ሲ የሚሄድ ከሆነ እንደዚህ አይነቱ ነው ኢንዳይሬክት የሚባለው። ዳይሬክት የሚባለው ግን ሁለቱ ሀገሮች የሚገናኙ ከሆነ ለምሳሌ ዲፊውዥንን አሁን ለምሳሌ የሆነ ጊዜ ኃይለ ሥላሴ አይ ቲንክ ምኒልክ ከውጭ ሀገር ሄደው ሞተር አምጥተው ነበር። የሆነ መኪና አምጥተው ነበር። የመጀመሪያው መኪና አይ ቲንክ ምኒልክ ናቸው ስለኛ ያመጡት አይዶ ነው እርግጠኛ አይደለሁም። ምኒልክ ያመጡት መኪና ኢትዮጵያ ውስጥ የመኪና ባህል ከዛ በፊት በቅሎ ነበር። ትራንስፖርቴሽን ፈረሶች አሉ። ግን እየተቀየረ መጣ ካልቸሩ ማለት ነው። መኪና እየበዛ መጣ። እሳቸው አመጡ ቦሮድ ሆነ ካልቸራል ኤሌመንት የውጫውያን ካልቸራል ኤሌመንት ቦሮድ ሆነና የኛን ባህል በበቅሎ የመራመዳችንን ባህል ምን አደረገ? ዲፊውዝ አደረገ፣ ቀየረ። ዲፊውዥን ነው፣ የካልቸራል ቼንጅ ነው። አካልቸሬሽን የሚባለው አለ። the adoption of new traits or patterns as a result of continuous contact with another culture የሚባለው ይሄ ደግሞ አካልቸሬሽን ነው። ይሄ ደግሞ ምንድነው? ኒው ፓተርን ኒው አዲስ ትሬትን መውለድ፣ አዲስ ሐሳብን ማምጣት ከሌላው ካልቸር ጋር። ለምሳሌ ሁለት የሚገናኙ ሀገራቶች ሁለት የሚገናኝ ሶሳይቲ ካለ አንዱ ሶሳይቲ ከዛኛው ሶሳይቲ ጋር በጣም መገናኘት ስላበዛ ብቻ ያመጣው ለውጥ አካልቸሬሽን ይባላል። the cultures of either or both groups may be changed by this contact. ከሁለቱ የአንዱ either ነው። ይሄ አንዱ ሊለወጥ ይችላል በዚህ መንገድ። this usually happens in situation or trade. በኮሎኒያሊዝም በቀኝ ግዛትም ይሄ በነገራችን ላይ ብዙ ከመቆየት የተነሳ አሁን ለምሳሌ ሳውዝ አፍሪካ ላይ ዛሬ ላይ እንግሊዘኛ ነው የሚወራው። የነሱ ቋንቋ ያዶኖ ምን እንደሆነ ድሮ እና እንግሊዘኛ በጣም በስፋት ይወራል። ለምን? ኮሎናይዝድ ስለሆኑ በጣም ስለቆዩ ከፈረንጆች ጋር እንግሊዘኛ በቃ ባህላቸው ለወጠው ቀስ በቀስ ማለት ነው። ኢንቬንሽን ፈጠራ ራሱ ባህልን ይለውጣል። ግሎባላይዜሽን ይለውጣል ባህልን። ለምሳሌ ሎንግ ዲስታንስ ኮሚኒኬሽን ኢዝ ኢዘር ፋስተር ሲሆን ባህል ይቀየራል። አሁን በበቅሎ ተካሂዶ ምናምን የሆነ ደብዳቤ ሲደርስ ያለው ባህል አለ፣ እንግዳ መቀበሉ አለ። አሁን ላይ መልእክት በቴክስት በሰከንድ ስትልክ ግሎባላይዜሽን ነው። ይሄ ካልቸርን ይቀይራል። ፈታ ያላችሁ ጋይስ እየደከመኝም ቢሆን እንጨርሳለሁ ይሄንን ቻፕተር። other concepts of culture። የካልቸር ደግሞ ሌላ ኮንሴፕቶች አሉ። 3 ኮንሴፕቶች ካልቸራል አልተርኔቲቭስ፣ ካልቸራል ስፔሻሊቲስ እና ካልቸራል ሾክ የሚባሉ ነገሮች ምንድን ናቸው? እነዚህ ነገሮች ካልቸራል አልተርኔቲቭስ refer to the activities which the member of society may freely choose to follow or not to follow. ካልቸራል አልተርኔቲቭስ የሚባሉ ምንድን ናቸው? የተለያዩ አክቲቪቲዎች ናቸው ሶሳይቲው በነፃነት መከተል የሚችላቸው ወይም ደግሞ የማይችላቸው ካልፈለገ የሚተዋቸው አልተርኔቲቮች ናቸው። several alternatives are associated with a particular culture, universal thus allowing personal choice. Choice is limited by the number of roles and the number of people available to perform themselves. ሌላው ካልቸራል ስፔሻሊቲ የሚባለው ነው። refer to the special skills or abilities and behavior associated with the cultural alternative ነው። ይሄም ደግሞ የሆነ ስፔሻል የሆነ ስኪል እና አቢሊቲ ካለው ነው። ካልቸራል ሾክ የሚባለው ደግሞ refers to the physical
no, psychological maladjustment individuals experience when they came across the society different from their own culture ነው። ይሄ ብዙ ሀሳብ የለውም። other concepts of culture የሚለው cultural alternative የሚባል ነገር አለ። cultural specialities cultural shock የሚባሉ ነገሮች ናቸው። cultural area and cultural contact in Ethiopia በኢትዮጵያ ላይ የነበረ cultural area እና cultural contact ምን ይመስላል የሚለውን ነገር ደግሞ እኒ it refers to a cluster of related cultures occupying a certain geographic region ይሄ የሚባለው cultural area and cultural contact in Ethiopia የሚባለው cluster of የተዋሃደ cluster ሲባል ሲንግል አይደለም related cultures occupying a certain geographic በኢትዮጵያ ላይ ያለውን certain የሆነ geographic area የሚሸፍኑ cluster of related የተገናኙ ካልቸሮችን ነው የሚወክልልን in the context of Ethiopia we may come up with different cultures are in relation to subsistence these are plow cultural area በኢትዮጵያ ብዙ አይነት different culture in relation to subsistence አሉ plow culture area የሚባል አለ it represents those parts of the country where agriculture is predominantly the means of subsistence ለመቆየት በህይወት ለመቆየት ግብርና በጣም አስፈላጊ በሆነበት አካባቢ ያለ ባህል ነው plow culture area የሚባለው plow area የሚባለው agriculture በጣም predominantly በቀዳማዊነት agriculture ያለበት ግብርና በጣም በስፋት የሚሰራበት most of highland and central parts of the country serves as the backbone of the economy is considered as plow culture የተለያዩ የሀገራችን ከፍታማ ቦታዎች ሴንትራል ማዕከላዊ ስፍራዎች ጂኦግራፊክ ሪጅኖች እንደ plow culture ነው የሚያገለግሉት በጣም ለሀገራችን ኢኮኖሚ እንደ ባክቦን እንደ ጀርባ አጥንት የሚያገለግሉን ማለት ነው የሰሜን ቦታዎች ብዙ ጊዜ a subject of anthropological inquiries over the past 7 decades starting from the 1950s እነዚህ subject of anthropological inquiries እነዚህ ነገሮች over the past 7 decades starting from the 1950s የሚባሉት እነዚህ plow cultural area ናቸው inset culture area የሚባል አለ it covers a vast region in the southern part of the country ደቡባዊ የሀገሪቱን ክፍል ነው ይሄ ደግሞ inset የሚባለው southern nationality and people regional state ያጠቃለለ ነው inset cultural plow culture ሲባል ግብርና በጣም የሚሰራበትና ሰሜናዊውን inset ሲባል ደግሞ ደቡብን ነው በጣም የሚያጠቃልለው ሌላው pastoral cultural የሚባለው found in lowland ነው ይሄ plow cultural area በሃይላንድ ነው pastoral cultural area ደግሞ በlowland ሶማሊ እንስሳት ምናምን ቦረና ምናምን እነዚህ ነው የሚሸመደዱ ናቸው ቀላል ስለሆኑ ናቸው ምንም እዚህ ጋር የሚተረጎም ነገርም የለውም ሌላው እዚህ ቻፕተር ላይ አይ ቲንክ እንደ መጨረሻም አይነት ኮንሴፕት የሚሆነው ደግሞ kinship ties and marriage ምናምን የሚለው ሐሳብ ties that connect marriage family and kinship እነዚህ በጣም ደስ የሚሉ ኮንሴፕቶች ናቸው ዝምድና ነው kinship marriage ያው ጋብቻ ነው ፋሚሊ ቤተሰብ ነው እነዚህ ነገሮችን አሁን እንያቸው እሺ አንድ ላይ ዲስከስ እናደርጋቸው ሌላ ፓርት ከመስራት ለዚህኛው ቀላል ስለሆነ አንድ ላይ በደንብ ዲስከስ እናደርጋለን ነቃ በሉ ፈታ ያላችሁ አዳዲስ የገባችሁ ካላችሁ ደግሞ ወይም ደግሞ ሰብስክራይብ ያላደረጋችሁ ሰብስክራይብ ያደረጋችሁ marriage is defined as sexual union between a man and a woman such that children born to the woman are considered the legitimate of both parents ያው ጋብቻ ማለት ምንድነው ያው ይሄንን ማንንም ያውቃል ጋብቻ ማለት በወንድና በሴት መካከል በሁለት የጾታ ልዩነት ባላቸው ሰዎች መካከል የሚደረግ ልጅ የሚወለድበት የተወለደው ልጅ ደግሞ የነሱ offspring of both parents የሁለቱ ቤተሰቦች ተወላጅ የሚባልበት የማህበረሰቡ ስርዓት ነው ጋብቻ it is a permanent legal union between a man and a woman ጽኑ የሆነ ሌጋል የሆነ ህጋዊ የሆነ ዩኒየን ህብረት ነው አይደለ ምን ጋብቻ its main purpose is to create new social relationship rights and obligations between the spouse and their kin በዘመዳሞች መካከል or spouse and kin ማለት በሁለት በአማችና በተዘመድ መካከል የሆነ አዲስ የሆነ ማህበራዊ ግንኙነቶችን የተለያዩ ግዴታዎችና መብቶችን መፍጠር ነው አይደለ the ritual of marriage marks a change in status of
for a man and a woman in the acceptance by society as new legal family. rules for marriage አለ የጋብቻ ህጎች አሉ። ሶሳይቲ ሃቭ ሩልስ ዛት ስቴት whom one can የተለያዩ ማህበረሰቦች እንግዲህ ጋብቻን ዲፋይን የሚያደርጉበት የራሳቸው እንትን ህግ አላቸው። አንዳንድ ቦታ ከአንድ በላይ ማግባት ይቻላል፣ አንዳንድ ቦታ አንድ ብቻ ነው፣ አንዳንድ ቦታ ምንም ሊሚት የለውም። በጣም ብዙ ነገር አለ እንግዲህ የተለያዩ ሩሎች አሉ ዓለም ላይ ነው ያለነውና the most common form of profession is mating with certain type of kins አሁን ብዙ ህጎች አሉ ጋብቻ የጋብቻ ህጎች ማን ማንን ማግባት አለበት የሚል ማለት ነው። ግን በጣም ኮማን የሚባለው ዘመዳሞች አይጋቡ የሚለው ነው። በጣም ቅርብ የሆነ ክሎዘር የሆነ ዘመድ ባይጋባ በጋብቻ ባይገናኝ የሚል ብዙ ይሄ ኮማን ነው። ሁሉም አይደለም ግን ወንድም እህቱን የሚያገባበት ሀገርም አለ ዓለም ላይ። the most universal form of incest taboo involves mating between members of the immediate family, mother, sons, fathers, daughters and brothers, sisters ያው incest taboo የሚባል ነገር አለ። incest taboo የሚባለው ደግሞ ኢንቮልቭ የሚያደርገው ሜቲንግ ማገናኘት ነው between the ማለት የአጎት አሁን daughters and brothers, sisters የወንድምህን አሁን brothers, sisters mothers, sons, fathers, daughters አሁን ለምሳሌ የአባትና ሴት ልጁ እናትና ወንድ ልጇ እንደዚህ አይነት incest taboo ማለት በጣም የሆነ ቅርብ እንትን ነው። incest taboo inappropriate የሆነ sexual partners ማለት ነው። ተገቢ ያልሆነ incest taboo ማለት ተገቢ ያልሆነ ብዙ ጊዜ የሚመረጠው ባዮሎጂካሊ ዘመዳሞች ሲጋቡ የሆነ እንጃ አክቲቭ አይሆንም ይባላል አይደል ልጅ እና ግን በአብዛኛው ባህል ላይ የቅርብ ዘመድ እንዲጋባ አይፈቅድም። ግን incest taboo የሚባለው ደግሞ ኮንሴፕት እንደዛ አይነት ባህል የሚከተሉ ሶሳይቲዎች አሉ እና appropriate sexual partner ማለት ነው። mate selection whom should you marry ማንን ነው ማግባት ያለብህ? mate selection በዓለም ህዝብ እንዴት ይታያል? exogamy endogamy የሚባሉ ነገሮችን እስቲ እኔ exogamy is this is the rule by which a man is not allowed to marry someone from his own social group exogamy የሚባለው አብዛኛው ህዝብ የዓለም ህዝብ የሚከተለው ነው። rule by which man is not allowed to marry someone from his own social group ከራሱ ሶሻል ግሩፕ ከራሱ ዘመዶች ከራሱ ቤተሰብ ወንዱ ማግባት የማይችልበት ህግ ነው ኤግዞጋሚ። ሪዝን ያው የተለያዩ ምክንያቶች አሉ ለኤግዞጋሚ ለምንድን ነው ከራሱ ውጪ የሆነ ማግባት ያለበት ሲባል marriage within the group members is considered as a major marriage between በአንድ ግሩፕ በአንድ ቤተሰብ ሲሆን ነው እህትና ወንድም እንደሚጋቡት ነው የሚቆጠረው። attraction between a male and a female goats በቃ ብዙ ስለሚተዋወቁ የመሳሳብ እንትናቸው በጣም የቀነሰ ነው ይላል። lost due to close relationship in a small group ትንሽ ጎሳ ላይ ስላሉ በጣም እንትን የማለታቸው የመሳሳብ በጣም መዋደዳቸው ያጠራጥራል ነው በቃ ሌላ ነገር የለም። great increase of energy and vigor is possible in the progeny in marriage binds to extremely distant persons ያው extremely distant person ላይ ደግሞ ያው great increase of energy and vigor is possible progeny ላይ የሚል ነገር ስላለ adaptive values as it links people into a wider በቃ exogamy ማለት በቀላሉ ከራሱ ግሩፕ ማግባት ሳይችል ሲቀር endogamy ይባላል። it requires people marry with their own social group በቃ endogamy ማለት ደግሞ exogamy ከውጭ ነው endogamy ከውስጥ ከራሱ ሶሻል ግሩፕ እንዲያገባ ለምሳሌ their own tribe በጣም ቅርብ ዘመዱ nationality religion race community social class ያለው ማለት ነው። religious groups such as Amish, Mormons, Catholics and Jewish and castes in India and Nepal are also endogamy ናቸው። አሁን የተለያዩ ሃይማኖት የሚከተሉ ያላቸው ባህል endogamy ነው። አሁን ካቶሊክን ሞርሞንስ አሚሽ አይሁዳዎችም በህንድ ምናምን ያሉት endogamy ናቸው። ከቅርብ የቅርብ ሶሻል ግሩፓቸው ወይም አሁን ለምሳሌ የራሱን ቸርች የምትከተለውን የራሱን ኮሚኒቲ ላይ ሰፈር ላይ አንድ ላይ የራሱን ሃይማኖት የምትከተለውን ሲያገባ ወንዱ endogamy ነው። ከዛ ውጪ ማግባት ሳይችል ሲቀር ለምሳሌ ካቶሊክ ሆኖ ኦርቶዶክስ ማግባት የማይችል ከሆነ endogamy ነው ማለት ነው። እንደዚህ አይነት ጋብቻ የሚከተሉ ሀገራቶች እንግዲህ ኔፓል እነዚህ ኢንዲያ እንደዚህ ናቸው። ሌላው preferential cousin marriage የሚባል አለ። preferential cousin ይሄ ደግሞ ተመራርጦ የሚጋቡበት two different types of preferential cousin marriage አለ። አንደኛው cross cousin እና parallel cousin ማለት ይሄ preferential cousin marriage ማለት cousin ዘመድ አይደል በዝምድና ዘመዳሞች የሚጋቡበት ሆኖ ግን ደግሞ የተመረጠ cross cousin የሚባለው
children of siblings of the opposite sex, that is one's mother's brother's children and one's father's sister's children. ለምሳሌ የሁለት ወንድማማቾች ወይም የሁለት ወንድምና እህት ኦፖዚት ሴክስ ተቃራኒ ጾታ ሲሆን እንግዲህ ሁለት አንድ ላይ የሚኖር ሁለት ቤተሰቦች ሲባል ወንድምና እህት ነው። እዚህ ጋር ወንድምና ወንድም አይደለም፣ ክሮስ ካውዝን ላይ ኦፖዚት ሴክስ ነው። ወንድምና እህት ያሉ ሲብሊንጎች የነሱ ልጆቻቸው መጋባት ይችላሉ። that's one's mother brothers የአንዱ ከአንዱ በኩል የእናቱ ወንድምና በዚህ በኩል ደግሞ ፋዘር ሲስተርስ የአባቷ እህት ከዚህኛው የሁለት የተለያዩ ጾታ ያላቸው ዘመዳማቾች ልጆች ከተጋቡ ካውዝን ክሮስ ካውዝን ነው። ፓራላል ካውዝን የሚባለው ደግሞ when marriage take place between the children of the siblings of the same sex ተመሳሳይ ጾታ ካላቸው ለምሳሌ one's mother sisters and one's father brother ለምሳሌ ከአባት ወንድም እንትን ካለውና ከእናት እንደዛ ካለው ማለት ነው። the mate may come either from one's father brother children or mother sister children ሊመጣ ይችላል እንደዚህ በዚህ መልኩ ማለት ነው። ሌላው ሌቨሬት ኤንድ ሶሮሬት ሜሬጅ የሚባል ይሄ ፈተና ላይ ይሄኛው አሁን እስካሁን እያወራ ያለሁት ፓርት በጣም ፈተና ላይ የሚመጣው ነው። በነገራችን ላይ ትኩረት ሰጥታችሁ አድምጡኝ። ድምጼ ምናልባት ከፍ ላይ ይችላል፣ በጣም ሶሪ። ቀጣይ ላይ ከፍ አድርገዋለሁ። ሌቨሬት ሊቨሬት እና ሶሮሬት የሚባለው ሊቨሬት የሚባለው it is the custom where a widow is expected to marry the brother or close relative of her dead husband። ሊቨሬት የሚባለው አንድ ባሏ የሞተባት ሴት የሞተባትን የባሏን ወንድም ወይም ደግሞ በጣም የሚቀርብ ዘመድ ማግባት አለባት የሚል ህግ ነው። የጋብቻ ስርዓት ነው፣ ሩል ነው። ሌቨሬት ምንድነው? ሴቷ ናት። ሴቷ ባሏ ሲሞትባት የባሏን ወንድም ወይም ደግሞ የቅርብ ዘመድ ማግባት አለባት። children belong legally to the dead brother rather than to the actual genitor servers of እንደዚህ ሌቨሬትን ነው ዲፋይን ያደርጋል። ሌላው ሶሮሬት ነው። ሶሮሬት ለወንድ ነው የሚያገለግለው። when wife dies the husband marry the sister or close relative of his deceased wife ሚስቱ የሞተችበት ወንድ ማግባት ያለበት በጣም እህቷን ወይም ደግሞ በጣም የሚቀርባትን ዘመድ ነው። ሶሮሬት ነው። ሌቨሬት ሴቷ ባሏ ሲሞትባት፣ ሶሮሬት ደግሞ ወንዱ ሚስቱ ስትሞትበት። ይሄ ነው። ሌላው ታይፕስ ኦፍ ሜሬጅ ነው። ታይፕስ ኦፍ ሜሬጅ የሜሬጅ አይነቶች ሞኖጋሚ፣ ፖሊጋሚ የሚባል ፖሊጂኒ፣ ፖሊንድሪ እነዚህ በቃ በጣም ይመጣሉ ፈተና ላይ አይቀሩም ሁልጊዜም always እመኑኝ። ሞኖጋሚ የሚባለው the marriage of one man to one woman at a time። ሞኖጋሚ ማለት በቃ አንድ ለአንድ ነው። አንድ ወንድ አንድ ሴት ብቻ ማግባት አለበት የሚባል አይነት የጋብቻ አይነት ነው። ፖሊጋሚ የሚባለው ደግሞ a marriage of man or woman with two or more mates ለሴቱም ለወንዱም ከአንድ በላይ ሲችል ነው ፖሊጋሚ የሚባለው። ፖሊጋሚ ሁለት አይነት ነው። ፖሊጂኒ የሚባል አለ። ፖሊጂኒ የሚባለው ደግሞ the marriage of man to two or more women at a time አንድ ወንድ ሁለትና ከዛ በላይ የሆኑ ሴቶችን በአንዴ ማግባት ሲችል ፖሊጂኒ ነው። ጂኒ ብላችሁ ያዙት፣ ለወንድ ነው የሚያገለግለው። ፖሊአንድሪ the marriage of a woman to two or more men at a time ፖሊአንድሪ የሚባለው ደግሞ marriage of woman ነው፣ የሴቶች ነው። to two or more men at a time ለሁለት ወይም ከሁለት በላይ ለሆኑ ሴቶች በአንድ ጊዜ ማለት ነው የሚቻል አንድ ሴት አንድ ፖሊጂኒ ለወንድ ነው፣ ለወንዱ ሁለትና ከዛ በላይ ሲችል ነው። ፖሊአንድሪ የሚባለው ደግሞ ሴቷ አንድ ብቻ ነው፣ ሴቷ ከአንድ በላይ ወንድ ማግባት ሲችል ነው። ሶሮራል ፖሊጂኒ የሚባለው ደግሞ ሶሮራል ወንድ ነው አይደል ብለናል። ኤማን ሜሪ ቱ ኦር ሞር ሲስተርስ አት ኤ ታይም ሶሮራል ፖሊጂኒ ካለ ደግሞ አንድ ወንድ ሁለት ወይም ከዛ በላይ የሆኑ እህታማቾችን አንድ ላይ ሲያገባ። ነን ሶሮራል ፖሊጂኒ የሚባለው ደግሞ when two co-wives are not sisters ነን ሶሮራል የሚባለው ደግሞ ሁለት የተጋቡ ሴቶች ሁለቱም እሱ ያገባቸው ሴቶች እህታማማቾች ካልሆኑ ነው ነን ሶሮራል ፖሊጂኒ ከሆኑ ግን ሰውየው ያገባው ፖሊጂኒ ለወንድ ነው፣ ሁለት ማግባት ይችላል። ያገባቸው ሁለቱም ሶሮራል ሲባል እህታማማቾች ከሆኑ ነው። ሌላው አድቫንቴጅስ ኤንድ ዲስአድቫንቴጅስ ኦፍ ፖሊጋሚስ ሜሬጅ አድቫንቴጁ ምንድነው? ዲስአድቫንቴጁ ምንድነው? አድቫንቴጁ የፖሊጋሚስ ወይም ከአንድ በላይ ጋብቻ አድቫንቴጁ ኤሚንስ ኦፍ ፕሮቴክሽን ኦፍ ዌልዝ ፓወርስ ኤንድ ስታተስ ያው ሀብትን የመጠበቅን ማለት ሀብት ያው አይበተንም አይጠፋም፣ ወራሽ ይኖራል። ሲን አስ ሳይን ኦፍ ፐርሲስቴንስ ሞር ቺልድረን ብዙ ዘር በቃ ማፍራት ነው ጥቅሙ። ዲስአድቫንቴጁ ደግሞ ጂሌስ አማንግ ዘ ኮዋይቭስ ማለት እነዚህ ደግሞ ኮዋይቮች
ዘመዳማቾች ያልሆኑ እህታማማቾች ለምሳሌ በፖሊጋሚ ከተጋቡ አሁን ባል አንዱም ሚስቱን አንዱ ከአንዷ ጋር ብዙ ጊዜ ካሳለፈ ከዛችኛዋ ጋር ብቻ በቃ ባሉ አንዷን እንደ ጠላት ማየት ነው እንትን ችግር ይፈጥራሉ በቃ ይጣላሉ ብቻ ሴቶቹ ሳይኮሎጂካል ኤንድ ሶሻል ፕሮብለም የተለያዩ ስነልቦናዊ የሆነ ማህበራዊ ችግሮች ይኖራሉ ሌላው ኢኮኖሚክ ኮንሲደሬሽን ኦፍ ሜሬጅ የሚባለው ነገር ነው ኢኮኖሚክ ኮንሲደሬሽን ኦፍ ሜሬጅ የሚባል ነገር አለ በኢኮኖሚውም ላይ ሜሬጅ የሆነ የሚያሳድረው ተጽዕኖ አለ ብራይድ ፕራይስ ጥሮሽ ምናምን የሚባለው ነገር ማለት ነው ሜሬጅ as a contract includes that the transfer of certain rights between the parties involved right of sexual access legal rights to children rights of the spouse to each other's economic goods and service bride price or bride wealth የሚባል አለ is the compensation given upon marriage by the family of the groom to the family of the bride ይሄ bride price የሚባል አለ bride wealth or የሚባለው የጥሎሽ ነገር is the compensation given upon marriage by the family of the groom to the family of the bride ከሴቷ ወገን ለሙሽራው የሚሰጥ ማለት ከወንዱ ለሙሽራይቱ የሚሰጥ ማለት ነው ለሙሽረቱ ቤተሰብ የሚሰጥ የጥሎሽ ነገር bride price has been seen as security or insurance ያው bride service የሚባለው ደግሞ የሆነ ሰርቪስ ሲባል በገንዘብ የማይለካ የሆነ አገልግሎት የሚውሉ ከሆነ bride groom ያው husband ነው እና bride wife ነው groom ሲባል husband ነው እንዳትረሱ dowry የሚባል አለ involves transfer of goods or money in the opposite direction from the bride family to the groom dowry ነው ደግሞ dowry ይባላል ሌላው post marital residence የሚባል አለ patrilocal residence matrilocal residence እና abilocal patrilocal residence የሚባለው the married couple lives with አሁን post marital residence ማለት የት ነው መኖር ያለባቸው የተጋቡ ሰዎች patrilocal residence ማለት የተጋቡ ጥንዶች መኖር ያለባቸው ለhusband አባት husband's fathers husband አባት ቤት ውስጥ ወይም ደግሞ ወደዛ ለሚቀርብ ዘመድ ቤት ውስጥ የተጋቡ ሰዎች patrilocal residence ሲባል መኖር ያለባቸው ከወንዱ ሙሽራ አባት ወይም ከሱ ዘመዶች ጋር መኖር ሲችሉ matrilocal የሚባል ደግሞ married ከrelative of the wife ከሴቷ ዘመዶች ጋር መኖር ሲችሉ matrilocal residence የሚባለው avilocal ማለት ደግሞ በራሳቸው የትም ለምን እንደው ገና የገቡን በራሳቸው with or near the husbands of mothers ነው avilocal no neolocal በራሱ ማለት avilocal የሚባለው ደግሞ married couples lives with or near the husband's mother's brothers ከባሏ እናት ወንድሞቿ ጋር ማለት ከአጎቶቹ ጋር ካኖራት ያገባትን ወንዱ avilocal residence ነው umbilical or biolocal የሚባለው ደግሞ ያው within the relative of wives ነው ማለት ነው ሌላው የመጨረሻው ኮንሴፕት እዚህኛው ቻፕተር ላይ ያው ፋሚሊ ነው ፋሚሊ ብዙም የሚከብድ ነገር የለም ግን ሁለት አይነት ፋሚሊ አለ nuclear family እና extended family የሚባል አለ nuclear family consists of husband a wife and their children ነው this is common in modern society ላይ ያው nuclear family ብዙ እንትን ያለ extended family የሚባለው small scale traditional societies ነው functions marriage and family ብዙ የሚከብድ ነገር kinship ያው ዝምድና ነው kinship በብዙ ዝምድና በብዙ መንገድ ሊፈጠር ይችላል ስራው ብለድ ስራው ሜሬጅ ስራው አዶፕሽን በመላመድም ዝምድና ይመጣል በጋብቻ ዝምድና ይመጣል በደም አብሮ በመወለድ ኮንሳንጉኒቲ የሚባለው ማለት ነው ፈተና ላይ እንዳትረሱ ዲሰንት የሚባል ነገር ደግሞ አለ ዲሰንት የሚባለው ያው ሶሻል ሪኮግኒሽን ኦፍ ዘ ባዮሎጂካል ሪሌሽንሺፕ ዛት ኤግዚስት ቢትዊን ዘ ኢንዲቪጁዋል ነው የፓትሪሊናል ዲሰንት የሚባል ማትሪሊናል በአባት በእናት የሚመጣ ኮግናንቲክ ዲሰንት የሚባል አለ እና እነዚህ በጣም አንትሮፖሎጂ ቻፕተር 2 ኤን ነው የሚመስለው በጣም ቀላል ነው ለዚህ ቻናል አዲስ ሆናችሁ ሰብስክራይብ አድርጉ ቻፕተር 3 ደግሞ እሰራላችኋለሁ ቀላል ነው ቻፕተር 3 ቀጣይ ላይ እናየዋለን አንድ ላይ ዲስከስ እናደርጋለን እንዲሰራላችሁ የምትፈልጉትን ቻፕተር ደግሞ ኮሜንት ላይ አስቀምጡልኝ በጣም ነው ማመሰግናችሁ ታንክ ዩ ሶ ማች እወዳችኋለሁ